አሁን ወደዚህ ጋር መጣራው አንድ ወንድሜ ሽመልስ አበራ መጣራዋለሁ አጭር አረከብኝ እንደው ኖቲሱን ብሎኛል እንደው መተ እስቲ ሽሜ የተሰማህን ያለውን ነገር እንደው ረጅም ያለ ጊዜ አውርተናል እስቲ ሽሜ ደግሞ አመሰግናለሁ እኔ መስራት ነው የምችልበት ማውራት ብዙ ጊዜ አልችልበትም ያልኩትም በሙያዬ አንድ ነገር ይዤ ብቀርብ ነበረ ቀድማችሁ ትነግሩኝ ያልኩት አሁን እናቶች ሲያዝኑ ሁላችንም አልቅሰናል የኢትዮጵያ ህዝብ የሆነ የተፈረደበት አልቅስ ተብሎ የተፈረደበት ይመስለኛል በዚህ ዘመን በተለይ በዚህ አራት ዓመት ውስጥ 30 ዓመት ሙሉ አልቅሰናል ያሁኑ ግን ይበሳል በተለይ በተለይ መንግስት መለወጡን እንኳን ማያቅ ገበሬ ማን እየመራ እንዳለ የማያቅ ህፃን እንደ በግ ሲታረድ ዝም ብለን እናለቅሳለን ትሰበሰባላችሁ ትወጣላችሁ እና ያለን ኢትዮጵያ ሆኜ አሁን ኢትዮጵያን ትየወጥቼ እኔ የዛሬ ከለውጡ 6 ወር ላይ ነው የባነንኩት ባንኘም በሃዱ ሬዲዮ ላይ ቲያትረኛው መሪ ብየዋል ቲያትረኞች በቲያትረኛ ተበልተናል ለዛ ነው መድረኩን ለሱ ተወጣው የውሸት ቲያትር ይሰራበታል እሱ እኛ የእውነት ህይወት ነው የምንኖርበት ግን በዛ ጊዜ ያፈራው ሰዳቢ ነበር ሚሳደብ አይዞ አረግደልህም ወሲ ኒህ እንኳን ሚላል ሚሳደብ ነበር የነበረ እኔ ያ ታውሯል ነው እኔ እግዚአብሔር ገልጾልኝ ነው ሌላ ብቃት የለኝም ወይ ጸሎተኛ አይደለሁ ግን ሚሰሩትን ሂደት አይ ነበር ይሄን ብቻ አይደለም ተረኛ የከፋ ተረኛ መተካቱን ተናግሬያለሁ አለ ሚዲያ ላይ እግዚአብሔር ይመስገን እማዝ ነው እዚህ በስደት ዓለም ሰው በሰላም ወጥቶ በሰላም ይኖራል የፈለገውን ይናገራል ይሄው ይጮሃል ኢትዮጵያ ግን የለም በሰላም ወጥቶ መግባት አይደለም መተኛት አይቻል እንድንኖር አልተፈቀደልን ያሳ ግማቱ ካናቱ ይላል አማራ ሲተረት ካናት ጀምሮ በስብሷል ይሄንን የበሰበሰ ነገር ግን ያየን መቃወም አልቻለን ራሳችን መነሳት አልቻለን ለዚህ እኮ ነው አሁን 400 ሰው አረዱ 300 ሰው አረዱ አሉ 3000 ደረሱ 3000 አለማምደው ችለነው አሁን ቁጭ ብለናል ገና እኮ እንከፋፈላለን ደግነቱ የፌስቡክ የለኝም የለኝም ስለዚህ ምን እንደሚደረግ ምን እንደሚሰራ ላይ አንዳንድ ያልቆስልም ስለማ ላይ ግን ይሳደባሉ እኔንም ጨምሮ ይሳደባሉ እኔ መቼ ነው የምንነሳው? በቃን የምንለው መቼ ነው? የምር እንዴ ቻዮች እኮ ነን 3000 ሰው ታርዶ እየበላን ነው ቁርስ እንበላለን ምሳ እንበላለን እንተኛለን እንነሳለን ጨካኞች እኮ ነን የምር እንጂ የሚያስተኛ ነገር አይደለም እኮ እየተሰራልን ያለ የሚያስተኛ ማለት እንቅልፍ የሚሰጥ እረፍት የሚሰጥ ነገር አለ የሚሰራው ይሄንን ለመቃወም የኔ ብጤ ጓደኞች አርቲስቶች አሁንም ሰልፍ ሲወጡ አብረው ራት ሲበሉ ሳይ አዝናለሁ ውስጤ ቆስላል መቼ ነው በቃ የምንለውኛ ባለሙያዎች ሆነን በቃ የምንለው መቼ ነው እስክንድር ነጋ ኢትዮጵያ ሆኖ እስክንድርን መደገፍ በሚፈራበት ወቅት እኔ ከእስክንድር ጎን ነኝ ብየወጥቻ ያስ አልፈራው አንተ አርቲስቶቻችን እንዲህ ለዜና ወይም ሌላ ነገር ለማድመቅ ሀብታችን ህዝብ ነው ብንል ዋጋ የለው ሀብታችን ህዝብ ከሆነ አሁን ነው መውጣት ያለብን ከዚህ በኋላ ሌላ መጠበቅ አለብን አይመስለኝም እኔ ይሄ ስርዓት እስከሚቀየር ድረስ ይሄ ስርዓት እስከሚይዝ ድረስ አማራ ነኝ ዛሬ አይደለም ያልኩት ቀደም ብዬ
እናቴም አባቴም አማራ ነኝ አማራ በላይ ግን ኢትዮጵያን አስቀድሜ ነበር እኔ አማራ ኢትዮጵያዊ ነን ብለን እንጀምር ኢትዮጵያዊ አማራ ነን ስንል ነው እስከዛሬ ማን ነው ተባቂ ያረገንኛ መጀመሪያ ራሳችንን መጠበቅ አለብን ራሳችን ስንድን ነው ሌላውን ማዳን የምንችለው አማራ እየተበላ አማራ ወንድም እህት እናት ህፃን እየታረደ እየተገደለ እንሽ ሆነም ወን አምርብን አማራ ነኝ ወገኔ እየታረደ ነው ብለን መቆም ያለብን ካሁኑ ነው ያሳዝናል ይሄ ብቻ ሰው አይደለም ሊወጣ የሚገባው መተኛት የለብንም እኛ ጋር እስከሚበቃ ነው ቤተሰቦቻችን እስከሚታረዱ ነው ምንም ማጣቅ ያለ ምን እንደሚመስል ማጣቅ አንድ ወር ልጅ ስትታረድ ያላዘንን መቼ እንደምናዘን አላውቅም እግዚአብሔር ይዳን ወዳቸዋለሁ እኔ ከምንም ነገር ከመናገሩ በላይ በሙያዬ መስራትን መፈልገው በሙያዬ እታገላለሁ ለሁላችንም እድሜና ጤና ይስጠን የሞቱትን ነፍስ ይማርልን አመሰግናለሁ በጣም እናመሰግናለን አርቲስት ሽመልስ አበራ